ታዲያስ አዲስ የምድርሽ ቀደም ሲል ብዙ አድማጮችን ጥያቄ ያዛድርጌ ዶል አድርጋለሁ ተወዳጁ ተዋናይ በስንቱ ላይ ታሪክ እየሰራ ነው አሌክስ ያለበት ነገር ሁሉ የሚጣፍጥለት ነው ግን አሁን ግነኛ ብዙ አለ በተለይ ቲክቶክ ላይ እግዚአብሔር እንግዲህ ማርህ ታሟል አይነት ወሬ በስፋት የተላለ እንግዲህ የተሰራጨ ነውና የሰይጣን ጆሮ ይደፈን እስኪ አሌክስ ጋር ዶል አድርጋለሁ አሌክሶ ወይ ሰይፍሻ ሰላም ነው እግዚአብሔር ይመስገን እንዴት ነው አለን ምስጋና አምላክ አንዳንድ አጋጣሚዎች እኮ አለን የሰው ፍቅር መታየበት ነውና ብዙዎች እኛም ጋር ደወል ጻፍ ሲያረጉ ጊዜ ደንገጥ ብዬ ደወልኩ እንዴት ነህ ሰላም ነኝ እግዚአብሔር ይመስገን በጣም ሰላም ነኝ ወሬው ከምንድን ነው እንደን ነገሮች ከየት ነው የሚመነጩት አሁን መነሻቸው ምንድን ነው ይልባል ይችላል ምንም አልሰማሁም አሁን ይኸውልህ ለምሳሌ ትላንት ቅዱስ ገብርኤል አመታዊ በዓል ነው እኔ ቅዱስ ገብርኤል ልጅ ነኝ ዝክር ነበረ ፍርድና ምላሽ ወደኛ ዘመድ በቃ ተጥለቅልቆ የዋለበት ቀን ነው ትላንት ደስ ይላል እና ከሰዓት ወደ ማታ አካባቢ የነበረ ሰው እንዲ ይባላል አይ ተውት እኔ የተለመደ ነው ሞትም አለ አይደል ስምኩ ወድቀን ተነሳንበት ሚዲያ ነው ችግር የለም እናም ብዬ አየሁት በኋላ ብዙ ሰው ሲደጋግም ገብቼ አየሁት በእንትም ነው የተከፈተው ከዚህ በፊትም አይቼዋለሁ መዝሙሮች ላይ ሪአክት ያደርጋል እንግዲህ ሰውየው ፍለፊት ወጥቶ መናገር ስለማይችል በስንቱ አለ እንግዲህ የበስንቱን ፎቶ ሪአክሽኖች ያደረገ ነው መዝሙር አው አንዳንዴ መዝሙር አንዳንዴ ደግሞ ለምሳሌ ይሄንን ልጅ አለማድነቅ አይቻልም አው ለምሳሌ ታምራት ደስታ ልጅ እሱ የዘፈነ እኔ ደግሞ ከጎን ከጀጎል ቲዩብ ላይ የተወሰደ ነው ከማርቲ ጋር ቁጭ ብለን ሶስተኛውራ የሰማውበት ሪአክሽን ከዛ ጋር አገናኝቶ እንደዚህ አይነት ነገሮች አሉ ክፋት አልነበረውም በቃ እኔም ዝም ያልኩ ክፋት አልነበረውም ማድነቅ ነው ይሄ ነፍስን የሚመስጥ መዝሙር ነው ሰበካ ነው ይሄ ዘፈን ያለ ነው የሚሰራው አንተ ራስህ ፎሎ ታደርጋለህ ማለት ነው ኧረ እኔ አላቀ እንዴ አልፋለፍ ያልክ ስታየው ያየውን ነው በቃ አላቀው ማን ብዬ ደውላል እንትና እንባካችሁ እንትን በሉት አይባል እኔ ፎቶ ነው ያለው የጉማ አዋርድ የተሸለምኩበት ፎቶ ነው አንተም እኮ ፕሮግራም ላይ ቀርበህ ኢንስታግራም እና ጀጎል ቲዩብ ነው ያለኝ ግን በቃ ይሄው እንደዛም ተብሎ አይስት ቸጋሪ ነው አሁን ቲክቶክ ምን ብዙ ተከታዮች አሉት አራለው በደም 89 ምናምን ሺ እጥ ቆይ አንተ ቲክቶክ የለህም አሌክስ? እ? ቲክቶክ ምን የለህም? የለኝም እንዴና እንትን ላይ በታደ ኦኒቢኤስ ላይ እኮ አውርቻለሁ። አዎ እሱማ አሁን የገባ ምን መሰለ በቃ እውነተኛውን ሲያገኝ ሰው አሁን ይፈልጋል እዚህ መስለኛል ቲክቶኩ ደግሞ ሜዳ ላይ መስሎህ ነው? ከዚህኛውም ያወራውተን እኮ እንግዲህ ብቻኛው የኔ ቲክቶክ ቻናል ይሄ ነው በየብል እኮ እቺን ቆርጦ እዛ ላይ የረቀቀ ነው ማለት ነው ያቀጠ ማለት በግራፍ ይገባ ነገር ነው በጣም እኮ አስቸጋሪ ጊዜ አሁን ምን ለጠፈ አለማየው ታሟል ነው ታሟልና አይደለም ወደ ውጪ ሄጃለሁ ጸልዩልኝ ወይኔ ያረ በስ ይላል እና ጋ እንትን በስንቱ እንትን ፎጣ ለብሶ ያለቅሳል አው እቺው ፒክቸር ብዙ እንትን ላይ ተጠቅሟታል ግን በቃ ብዙ ሰው ስለሚደነግጥ ለማስተዋስም ለማገናዘብም ጊዜ አይኖረው አው ልብ አይልም ፈጣሪ ማርህ የሚለው ልነግርህ አልችልም ወደ 1000 ምናምን ሄደ አው ምን ነካው ግን እሱ ደረይ ነበር ልጅ ደረይ ነበር ተበላሽ ከኔ አቋም ጋር አይሄድም ስለሌለ ቸጋሪ ነው አሌክስ ስለዚህ በላው ለአሌክስ ወዳጆች አን ሲጀምር ቲክቶክ ላይ ምንም አይነት አካውንት የለው የለኝ አዎ አራት አለ በስሜ አዎ
አራት አለ አራት አለ የሌሎቹ ለማየት ምድል እንትና አላልኩም ግን ይሄኛው ሰውዬ ይሄው እንደዚህ አንጫጫው ፌስቡክ ላይ ታው ማንተን ላይ ዩቲዩብ ላይ ብዙ ነገር ነው የሚባለው ከዛ ወስደው ያስታውሰኝ ለስንቱ እንጀራ ሆን ከሚለው አሃ እንጀራ ሆን ሲፈልጉ ያነሳዋል ሲፈልጉ ይት ከባድ ሆነ በጣም አስቸጋሪ ሆነ ይደነግጣል በጣም እንዴ በጣም ያስደነግጣል እንጂ ይችላል ሰው እንግዲህ አስበው ያልጻፈውን ሰው አስብ ደግሞ እንደ ማህበረሰብም አንለምዳለን አለን ይሄን ነገር በጣም በተደጋጋሚ ታዋቂ ሰዎችቻችን ላይ እንዲያነ ነገር ይፈጠራል ለምዳ ቃተን እስቲ ቆይ ብለን ሰከን ማለት አይደል አዎ አሁን ለምሳሌ አሁን ባየው አሬ ነገር ውሸት ሊሆን ይችላል ብዬ ባልፈው እስከ ነገ የሆነ የሚጣራ ነገር አለ እነተም ከሆነ ይከጥላል ካልሆነም እንትን ይላል ግን ያው የመጀመሪያ ስሜት ነው እንትን የሚለው አልገባኝም አዎ አይዞህ እግዚአብሔር ይጠብ ምን መሰለህ በቃ ጊዜው ነው እርግጠኛ ነኝ ደግሞ ወደፊት እንዲህ አይነት ስራ የሚሰሩ ሰዎችን የሚያገለጣ አሁን ወደ ፌስቡክ ላይ ስትሄድ ወይ ትዊተር ላይ ሲከድ ቬሪፋይ የማድረግ ነገር አለ ቲክቶክ ያን አልጀመረ አካውንት ቬሪፊኬሽን አለ አጀምራል አለ ቲክቶክም ለዛ ሆነ ማማ ቬሪፋይ የሆነ አካውንት አዎ እንደዛ ማድረግ ነው እንግዲህ መታገል ነው አሌክሶ ለስንቱ አስረድተ ተዘልቀዋል አይሆንም አዎ አይሆንም እኔ አሁን ሳስብ እንግዲህ አሁን ይሄ ሁሉ ፎሎወር ሄደ ከዛ እንግዲህ ወይ ቢዝነስ ወይ ማስታወቂያ ምናምን ተሰራበታል በይስ በልስቲ እንግዲህ እንገናኝ እንድሰራን ፈልጋለን ና ቢባል አሁን ማንም ይሄደው ነው ተረጋግተን ቆዶ ምን ይጠቅመዋል ምንድን ነው የሚጠቅመው ይመስለኛል የሚያደርጉት እንደዚህ በየውሸቱንም የውነቱንም ይቀላቀሉና ብዙ ፎሎወር ካገኙ በኋላ ራሱን አካውንቱን ይሸጡታል ፎንቱን አዎ አጠፋፍተው ኤኒዌይ ግን ምን መሰለ ጋሽ መሐሙድን አንዴ ሳወራው ዩቲዩብ የለው እና ዩቲዩብ ላይ ግን ዘፈኖቹ እንዳለ ተጭነው ሰው ገንዘብ ይሰራበታል በተለይ አንድ ሰው ኢሚሊየን ነው ከዛ ያ ሰውዬ የእንትኑ ያው ሰው እየገባ ኮሜንት ሲያደርግ እሱም ሪፖርት ሲያደርግ ምናምን ደውላል ራሱ ሰውዬው ማለት ነው ጋሽ ማሙር ካን ይደውላል እንፈራረም አለው ምን ብለን ነው እንፈራረሙ አይ ካሁን በኋላ እንደዚህ እንደዚህ ብለን ምናምን የስካውኑስ የስካውኑማ ተላላ በላውት ዲስካውንት ማን በቃ እንደ አዲስ ነው መትበላኝ እንደ አዲስ ለተበላኝ እና በቃ ከመንተን ከበለታችሁ ተነሳ መጨረሻ ላይ ህጋዊ ሌባ ደም ሆኖ የመጣት ፍላጎት ሁሉ ታይባችኋል አዎ አንተ ራስህ ለስኩዱ ይችላል እኔ ነኝ እኮ ደም ሊሊ ይችላል አዎ ታማስ ግን ምናልባት እንደመፍቴ ሊሆንልን የሚችለው ሰው ከመጀመሪያው ስሜቱ ሰከን ብሎ በተለይ እንደ አይነት ነገሮች ሲኖሩ ሁለተኛ ማጣራት ላይ መሄድ እንደዛ ቢሆን ይችላል አዎ እሱም ከዛ አይበረታቱም ሌላ ድጋሚ ለማድረግ አይበረታቱም አዎ እንደሱ ብለን አስባለን ሁን እኮ እንደዚህም የታየለትና ሪአክት የተደረገበት ደሞ እኮ አንድ ቀንም የሞላው አይመስለኝም አዎ ገና ነው ሰዓቱ አው በቃ መጥፎ ነገር ከጥሩ ነገር ይልቅ ደግሞ መጥፎ ይመረራጥ ባህሪ ያለው አው አለ የኑርልኝ ከተማ ይስጥ አሌክስ አይማም ለከፍ መደጉን ግን አሌክስ ደና ነው አው አረ ሰላም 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 ከዛ ይልቅ አለማየሁ ታደሰን የምትወዱ እሱም የሰራቸውን ስራዎች በማህበራዊ ሚዲያ ገጽ በከታተል ከፈለጋችሁ እንደገና እናስተዋውሳቸው አሌክስ ጆጎል ቲዩብ በቃ ሌላ ምንም የለም የለም ምንም የለም አሌክስ እድሜ ከጤና ይስጥህ እንግዲህ በጥሩ ደግሞ እንደዋወላለን አይዞ መልካም ምሽት ይሁን በያላችሁ በጥሩ ጊዜ ነው የምንመኘው በጥሩ ጊዜ ነው የምንመኘው